በቀዳሚነት የምናገኘው በርከት ያሉ የአሜሪካን ጋዜጣዎችን ስርጭት ያዛባውን የሳይበር ጥቃትን ነው። ባሳለፍነው ሳምንት መባቻ ቅዳሜ ዲሴምበር 30 መታተም የነበረባቸው በርከት ያሉ የአሜሪካን ጋዜጣዎችን በዋና የህትመት ስርዓት ላይ በተደረገ የሳይበር ጥቃት የጋዜጦች ሽያጭ ቀን ተዛብቷል። በዚህም የሳይበር ጥቃት ተጠቂ ከሆኑት ጋዜጦች መሃል ታዋቂዎቹ ዘ ሎስ አንጀለስ ታይምስ፣ ቺካጎ ትሪቡን፣ ባልቲሞር ሰንን ጨምሮ ትሪቡን ፐብሊሺንግ የተሰኘው ግዙፍ የህትመት ድርጅት ውጤቶች የሆኑት ጋዜጦች ተጠቃሽ ናቸው። ድርጅቱ ትሪቡን ፐብሊሺንግ ባሳለፍነው ሳምንት አርብ በህትመት ማሽኑ ላይ ተንኮል አዘል ሶፍትዌር ወይንም ማልዌር ጥቃት እንዳደረሰበት ተናግሯል። ሎስ አንጀለስ የሚገኘው የዎል ስትሪት ጆርናል እና ዘ ኒውዮርክ ታይምስ የምዕራብ መዳረሻ እትሞችም በዚህ የሳይበር ጥቃት ተጠቂ እንደነበሩ ታውቋል። ለኤልኤ ታይምስ ስለ ጥቃቱ መረጃ የሰጠው ማንነቱ ያልታወቀ ግለሰብ እንዳለው የጥቃቱ ዓላማ መረጃዎችን የመስረቅ ሳይሆን መሰረተ ልማቱን በተለይም አገልጋይ ሰርቨር ኮምፒውተሮችን ከአገልግሎት ውጪ ለማድረግ ያቀደ እንደነበር ተነግሯል። የትሪቡን ፐብሊሺንግ ቃል አቀባይ ማሪሳ ኮሊያስ ስለ ድርጊቱ በማረጋገጥ የህትመት ምርት ክፍላቸው የጥቃት ሰለባ መሆኑንና ብሎም በኩባንያቸው የገበያ ስርዓት ላይ ከፍተኛ ተጽዕኖ እንዳሳደረም ተናግረዋል። የአሜሪካን ሀገር ውስጥ ደህንነት ክፍል ኃላፊ በሰጡት ቃል በርካታ የዜና ማሰራጫ ላይ ስለ ደረሰው የሳይበር ጥቃት ሁኔታ ሪፖርት እንደደረሳቸውና ስለ ድርጊቱም ከመንግስትና በዘርፉ ከተሰማሩት አጋር ድርጅቶች ጋር በቅርበት እያጠኑ እንደሆነ ተናግረዋል። የመረጃው ምንጮች ቢቢሲና ኤልኤ ታይምስ ናቸው። በቀጣይነት የምናገኘው ስለ ሜርኩሪ ፕላኔት የተደረገ ጥናትን ነው። ሳይንቲስቶች ሜርኩሪ 50 ሜትር ውፍረት የሚጠጋ የበረዶ ግግር አላት እያሉን ይገኛሉ። ለፀሐይ ቅርብ የሆነችው ሜርኩሪ ፕላኔት ከፀሐይ 57.91 ሚሊዮን ኪሎ ሜትር ርቀት ላይ ትገኛለች። ሳይንቲስቶች የሜርኩሪን የበረዶ ግግር የሚገኙበትን ዋልታዎች ሞዴል አድርገው ሰርተዋቸዋል። በአሜሪካን የሚገኙ የዩኒቨርሲቲ ኦፍ ሜኒን ተመራማሪዎች የሜርኩሪ የበረዶ ጥርቅምንና ፍሰት እንዲሁም የበረዶ ግግር ክምችት ቆይታ በፀሐይ ስርዓት ውስጥ ያለችውን ትንሿን ፕላኔት ያጠና ነበር። በዚህም ጥናት ላይ የሜርኩሪ የበረዶ ጥርቅም ከ50 ሚሊዮን ዓመት ያነሰ ግምታዊ ዕድሜ ያለው ሲሆን 50 ሜትር ውፍረት ያለው እንደሆነ እና በጊዜ ሂደትም ሳይለወጥ እንዳልቀረ ተቀምጧል። በበረዶ ግግሩ ላይም የታዩት ለውጦች እንደ አየር ንብረት አመልካች ሆነው ለሳይንቲስቶች እንዳገለገለም ተነግሯል። የሜርኩሪ ከባቢ አየር በረዶ የሚፈጥር እንዳልሆነ ብሎም በበረዶ ግግሩ ዋልታዎች ላይም የሚገኘው በረዶ መንስኤ እንዳይደለ ታውቋል። በተመራማሪዎቹ ተግባራዊ ማሳያ ወይንም ሲሙሌሽን መሰረትም ደግሞ የሜርኩሪ በረዶ ተከማችቶ የቆየ ምናልባትም በውሃ በተሞላ ኮሜት ወይንም በሌላ የግጭት ክስተት እንደሚሆንና ክምችቱም የተረጋጋ እንደሆነ ብሎም በትንሽ ወይንም ያለምንም ፍጥነት ቬሎሲቲ እንደሚገኝ ያስረዳሉ። ይህም የሆነው በቋሚነት ከፀሐይ ስውር ቦታዎች ላይ የሚገኙት የበረዶ ግግር ክምችትና ለፀሐይ ተጋላጭ የሆኑትና አንጸባራቂ በሆኑት አካባቢዎች ባለው ከፍተኛ የሙቀት መጠን ልዩነት እንደሆነም ታውቋል። የሜርኩሪ በረዶ ክምችት ውስን አቅርቦት ያለው ነው። ይህም የማይንቀሳቀስ ክምችት የሚያስረዳው ከፍተኛ የቅዝቃዜ አፍኖ የመያዝ የላቀ ዘዴን ወይንም ኤክስትሪም ኤፊሽንሲ ኦፍ ዘ ኮልድ ትራፒንግ ሜካኒዝም እንደሆነ ተመራማሪዎቹ አስረድተዋል። የመረጃው ምንጭ ቴክ2.com እና ዲኤንኤ ኢንዲያ የተሰኙት ድህረ ገጾች ናቸው። ቀጣይነት የምናገኘው አዲሱን የአጥናፈ ዓለም ወይንም ዩኒቨርስ የጨለማ ኃይል ሞዴልን ነው። ይህ የጨለማ ኃይል እንቆቅልሽን ሊፈታ የሚችል አዲስ የአጥናፈ ዓለም ሞዴል የፊዚክስ ተመራማሪዎች ይፋ አድርገውታል። በፊዚክስ ሪቪው በተሰኘው ታዋቂ የአሜሪካን ኦንላይን ጆርናል ላይ የታተመው ይህ ጥናት በአጥናፈ ዓለም ወይም ዩኒቨርስ እየሰፋ ያለውን ልኬት አዲስ መዋቅራዊ ጽንሰ ሐሳብ በተለይም ጨለማ ኃይል ላይ ያነጣጠረ ነበር። በስዊድን
አፕሴል ዩኒቨርሲቲ ተመራማሪዎች እንደተናገሩት ላለፉት 20 ዓመታት አጥናፈ ዓለም በየጊዜው እየጨመረ በመሄድ ፍጥነት እየሰፋ እንደሆነ አውቀናል ብለዋል። ጥናቱም በአጽንኦት የሚያትተው የጨለማ ኃይል ለአጥናፈ ዓለም መስፋት ግፊት በማድረግ ዋነኛ ሚና እንዳለው ሲሆን ይህንንም የጨለማ ኃይል ተፈጥሯዊ እንቆቅልሽ መረዳት ለመሰረታዊ የፊዚክስ ጽንሰ ሐሳብ ወሳኝ ነው ብለዋል። ከዚህ ቀደም ስትሪንግ ቲዮሪ የተሰኘው የአጥናፈ ዓለም ጽንሰ ሐሳብ ስለ ጨለማ ኃይል መልስ አለው ተብሎ ቢታመንበትም ከቅርብ ጊዜ ጀምሮ እየመጡ ያሉ ስለ ጨለማ ኃይል የሚያጠኑ ምርምሮች ግን የስትሪንግ ቲዮሪን የጨለማ ኃይል ጽንሰ ሐሳብ በከፍተኛ ሁኔታ እየተቹና ስህተቱንም እየነቀፉ ይገኛሉ። የመረጃው ምንጭ ቴክ2.com እና ፊዚካል ሪቪው የተሰኙት ድህረ ገጾች ናቸው።